ሰላም እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ ደግሞ ይሄንን የምታዩትን በጣም ቆንጆ ሩዝ አብረን እንሰራለን። ዛሬ ወደ እኔ ቻናል ስትመጡ የመጀመሪያችሁ ሆነ ሰብስክራይብ እያደረጋችሁ የደወል ምልክት እየተጫናችሁ ቤተሰብ ሁኑ። በጣም ቀላል አሰራር ነው፣ ግን በጣም የሚጣፍጥ ነው። አሁን ወደ ቪዲዮ ለቅለቅ እናደርገዋለን። መጀመሪያ እሺ፣ አንድ ጊዜ ጥብ ካደረግን በኋላ አንድ ከግማሽ ጨው፣ አንድ የሻይ ማንኪያ ከግማሽ ጨው ጨምርና ውሃ፣ የፈላ ውሃ ወደ ጎን እናደርገዋለን። ይሄንን ማለት ነው። እሺ፣ አሁን እዚህ ጋር ድስት እንጥዳለን። የሚበቃንን ድስት ነው የምንጥደው ለሁሉም ነገር። ሩዙንም እዚህ ውስጥ ነው ያው የምንጨርሰው ሁሉንም ነገር። ስለዚህ ተለቅ ያለ ድስት ማለት ነው። ከዛ ይሄንን እንጠብሰዋለን፣ እንከድነዋለን። ውሃ ያወጣል። ከዛ በውሃው ራሱ ብስል እንዲል እናደርገዋለን ማለት ነው። ይሄ ውሃውን ምጥጥ እስከሚያደርግ ድረስ አልፎ አልፎ ገልበጥ እያደረግን፣ ያው ስጋ ክድን ሲደረግ እንደዚህ መረቅ ስለሚያወጣ አሁን በዚሁ በራሱ ውሃ ክድን አድርጌ አበስለዋለሁ። በቃ እስኪመጥ ድረስ እንተወዋለን። ውሃውን ምጥጥ አደረገልን። አሁን ደግሞ ሽንኩርት ጨምረን የሽንኩርቱ ጋር አብረን ጥብስ እናደርገዋለን። አሁንም የበለጠ እየበሰለ ይሄዳል ስጋው ማለት ነው። ሽንኩርቱ ትንሽ ለስለስ እስከሚል ጥብስ እናደርገዋለን። እዚህ ጋር ደግሞ ነጭ ሽንኩርት አለኝ። አሁን ደግሞ ጨው እንጨምራለን። ቁንዶ በርበሬ እንጨምራለን። ትንሽ በርበሬ ትንሽ እንጨምራለን። የቶሜቶ ፔስት፣ የቲማቲም ድልህ ከሌለን ደግሞ አንድ ቲማቲም ምናምን ቀጥቀጥ አድርገን መጨመር እንችላለን። አንድ ሁለት የሾርባ ማንኪያ ጨመርኩኝ። ጦስኝ ያለኝ ትንሽ ጨምርበታለሁ። ከወደዳችሁ ጨምሩ፣ ያጣፍጠዋል። አሁን በደንብ እንቀላቅላለን። ቲማቲሙን አብረን ትንሽ ጥብስ እናደርገዋለን። አሁን ቅድም በጨው የዘፈዘፍነውን ሩዝ እናጠልና እንመለሳለን። ውሃ፣ የሞቀ ውሃ እናዘጋጃለን። አሁን እዚህ ጋር አትክልቶች አሉኝ። እኔ የታሸገውን ነው እያደረኩ ያለሁት። ከፈለጋችሁ ከትፋችሁ ማድረግ ትችላላችሁ፣ ማለት ካሮቱን ማለት ነው። ሌሎቹ ጥራጥሬ ነገር ናቸው፣ ታሽጎ የሚሸጣል እዚህ እኛ ጋር። ኢትዮጵያ ከሆነ ደግሞ የምትፈልጉትን አትክልት ትከታትፉታላችሁ ማለት ነው። ስፒናችንም የታሸጋለኝ። አሁን ይሄንን እንቀላቅለዋለን። እዚሁ እያለ በደንብ መቀላቀል አለበት። ለምን ውስጥ እዛ ድስት ውስጥ አንቀላቅለውም፣ አናማስለውም። ዝም ብለን ነው የምንቀቅለው። እዚህ ጋር ጥብስ ያደረግነው ስጋ እንደዚህ እሱንም እንደዚህ እንደመድመዋለን፣ እናስተካክለዋለን። እኩል ከዳር እስከ ዳር
እናደርገዋለን። እዚህ ጋር ያዘጋጀነውን ሩዝና አትክልት እንጨምራለን። ውሃችን እንደዚህ እንጨምራለን። 800 ml ነው የሚጨምረው። መለኪያ ስላለው ነው ይሄ መለኪያ ስላለው 800 ml አካባቢ ትጨምራላችሁ። ሩዛችን ሲለያይ ነጭ ሩዝ ከሆነና ይሄኛው ቶሎ አይበስልም አይደለ? ሊለያይ ይችላልና ባይሆን በጣም እንዳይበዛባችሁ። ለምሳሌ ነጩን እኔ አሁን እንደዚህ አልሞከርኩትምና እንትን የሚል ከሆነ በኋላ የፈላው ውሃ መሃሉን ከፈት አድርገን መጨመር እንችላለን። ቢያንስ ይሻላል። ቶሎ አይበስልም ይሄኛው ብራውን ሩዝ ማለት ነው። እሺ አሁን ከመክደናችን በፊት ዘይት ትንሽ እንጨምርበታለን። ዘይት መጀመሪያ ምንም ስላላደረግን አሁን እሳታችንን እናጠፋለን። ከዛ ወደ ጎን እናደርገውና ቅስቅስ እንዲል እንተዋለን ማለት ነው። ቅስቅስ እንዲል የቀረችው እንትን ትመጣለች። ውሃ እስኪመጥ ከጠበቅነው ከስር ሊቃጠልብን ይችላል። አሁን ወደ ጎን እናደርጋለን ማለት ነው። እንደዚህ ቅዝቅዝ ሲልልን አስቀምጠነው ቅዝቅዝ ሲልልን ሰሃን እንደፋና እንገለብጠዋለን ማለት ነው። ይሄው ይሄንን ይመስላል። በደንብ ጁሲ የሆነ ቆንጆ የዛሬው ቪዲዮ ይሄንን ይመስላል። በሌላ ቪዲዮ በድጋሚ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ከወደዳችሁት ቪዲዮዬን ላይክ ማድረግ አትርሱ። መልካም ጊዜ። ቻው።